በሚቀጥለው ዕለት ማታውኑ ፓርቴላ ጥቃቱ ሰነዘረ። የሲልኬ ሚስትና ልጁ በጥብቅ ጥበቃ በሚደረግለት የኤፍቢአይ ጣቢያ ወደ ሆነው ካሊፎርኒያ ተወስደዋል። ሲልኬ በዳይሬክተሩ ትዕዛዝ መሠረት ኒውዮርክ በሚገኘው ቢሮ ውስጥ ከባልደረቦቹ ጋር በሥራ ተጠምዷል። ልዩ ኃይሉን እንዲመራና በሲልኬ ቤት ላይ የተጣለውን ወጥመድ እንዲያስፈነጥር ሙሉ ኃላፊነት የተሰጠው ለቢል ቦክስተን ነው። ፍጥጫውን የሚያካሄደው ጥብቅ በሆነው የኤፍቢአይ መመሪያ መሠረት ነው። ቢሮ የሰብአዊ መብት ድርጅቶችን ቀልብ ሊስብ የሚችል ደም መፋሰስ እንዲኖር አይፈልግም። የኤፍቢአይ ሰዎች ካልተተኮሰባቸው በስተቀር መተኮስ የለባቸውም። ጥረታቸው ሁሉ መሆን ያለበት ለጥቃት የመጡ ሰዎች እጃቸውን እንዲሰጡ ማድረግ ነው። የእቅዱ ረዳት መኮንን እንደመሆኑ መጠን ሲልኬ ከቢል ቦክስተንና የልዩ ኃይል አዛዥ ከሆነውና ከእነሱ ጋር ሲተያይ ወጣት ከሚመስለው የ35 ዓመት ጎልማሳ ጋር ስብሰባ ላይ ተቀመጠ። የገረጣ የጉንጩ ቆዳ ላይ ያለው ስር ጉዳት ሐዘንተኛ ያስመስለዋል። ስሙ ሌስታክ ሲሆን የቋንቋ ቅላጼ የሃርቫርድ ሰው ለመሆኑ በግልጽ ይናገራል። ስብሰባው የሚካሄደው ሲልኬ ቢሮ ውስጥ ነው። ዘመቻው በሚካሄድበት ወቅት ከኔ ጋር የማያቋርጥ ግንኙነት እንዲኖር እፈልጋለሁ አለ ሲልኬ። የፍጥጫው መመሪያ በጥብቅ መከበር አለበት። ስጋት አይግባ አለ ቦክስተን። ከእነሱ የበለጠ ትጥቅ የያዙ 100 ሰዎች ተመድበውልናል። ስለዚህ እጃቸውን ይሰጣሉ። እኔ ደግሞ ከበባ እንዲያደርጉ ያመጣኋቸው ሌሎች 100 ሰዎች አሉኝ። ወደ ወጥመዱ ሲገቡ ዝም ብለን እናያቸዋለን። ከወጥመዱ ግን አይወጡም አለ ሊክስታግ ለስለስ ባለ ድምፅ። መልካም አለ ሲልኬ። እንደያዟችኋቸው ወዲያውኑ ኒውዮርክ ወደሚገኘው የምርመራ ማዕከል ትልቋችኋላችሁ። ነገር ግን በተቻለ ፍጥነት መረጃው እንዲደርሰኝ ይፈልጋለሁ። አንድ ስህተት ቢፈጠርና ሁሉም ሰዎች ቢገደሉስ? ሲል ሊክስታክ ጠየቀ። ያኔማ የአገር ውስጥ ጉዳይ ሚኒስቴር ምርመራ ስለሚጀምር ዳይሬክተሩም ደስተኛ አይሆኑም። አንድ እውነት ግን አለ። ሰው ለመግደል በማሴር በሚል ከተያዙ በኋላ በዋስትና ይለቀቃሉ። በዚያ ጊዜ ውስጥም ወደ ደቡብ አሜሪካ ይጠፋሉ። ስለዚህ እነሱን ለመመርመር የሚኖረን ጊዜ በጣም ጥቂት ቀናት ብቻ ናቸው። ቦክስተን ሲልኬን በቀጭኑ ፈገግ እንዳለ ተመለከተው። ሊስታክ፣ አንተን ደስተኛ የሚያደርገው አይመስለኝም አለ። አዎ ያሳስበኛል አለ ሲልኬ። ስለ ፖለቲካው ውጥንቅጥ ዳይሬክተሩ ይጨነቅበት። እንደዚህ አይነት ክሶች ሁሌም አስቸጋሪዎች ናቸው። ገባኝ አለ ሊስታክ። ስለዚህ እጅህን የፊጥኝ ታስራል ማለት ነው? ልክ ነህ አለ ሲልኬ። አንድ የመረጃ መኮንን ለመግደል ሙከራ አድርገው በነፃ መለቀቃቸው መቼም አሳፋሪ ነው አለ ቦክስተን ረጋ ብሎ። ሊስታክ ሁለቱንም በመገረም ፈገግ ብሎ ተመለከታቸው። የገረጣው ቆዳው እየቀላ መጣ። እናንተ ሰዎች የሚባለውን ዝም ብላችሁ ታስተጋባላችሁ አለ። በእንደዚህ አይነት ዘመቻዎች ላይ ሁሌም ስህተት መፈጠሩ አይቀርም። መሳሪያ የያዙ ሰዎች ሁሌም ቢሆን ጥይት የሚመታቸው አይመስላቸውም። ከሰው ልጅ አስገራሚ ባህሪያት ውስጥ አንዱ ይሄ ነው። ያለት ምሽት ቦክስተን ከሊስታክ ጋር ሆኖ ዘመቻው ወደሚካሄድበትና ኒውጀርሲ ወዳለው የሲልኬ ቤት አመሩ። እቤት ውስጥ ሰው ያለ ለማስመሰል መብራቶች ይበራሉ። መኪና ማቆሚያው ላይ የሚታዩት 3 መኪኖች ጠባቂዎችም ወደ ቤት ውስጥ የገቡ እንዲመስል አስችለዋል። መኪኖቹ ፈንጂ ተጠምዶባቸዋል። ሊያስነሳቸው የሚሞክር ሰው ካለ ከመኪናው ጋር አብሮ ይፈነዳል። ከዚያ ሌላ ቦክስተን ምንም ነገር አልታየውም። መቶዎቹ ሰዎች የታባታቸው ገቡ ብሎ ቦክስተን ሊስታክን ጠየቀ። ሊስታክ ሙቅ ያለ ፈገግታ አሳየው። በጣም ይገርማል አይደል? ሁሉም ያሉት እዚሁ አካባቢ ነው። ነገር ግን አንተም እንኳን ልታያቸው አልቻልክም። ሁሉም አነጣጥረው ቁጭ ብለዋል። ጥቃቱን የሚሰነዝሩ ሰዎች ሲመጡ
መንገዱ ከኋላቸው ይዘጋል። ከዚያ በኋላ አንድ ቅርጫት ሙሉ ወንበድ ይኖረናል። ቦክስተን ከቤቱ 50 ጫማ ርቀት ላይ ባለው ማዘዣ ጣቢያ ላይ ከሊስታግ ጎን ቆሟል። አብሯቸው ያሉት አራት የመገናኛ ባለሙያዎች ከዛፎቹ ጋር የሚመሳሰል ልብስ ለብሰዋል። ሊስታክና ሰዎቹ የነፍስ ወከፍ መሳሪያ የያዙ ሲሆን ቦክስተን ግን ሽጉጡን ብቻ ነው የያዘው። በተኩስ ውስጥ እንድትሳተፍ አልፈልግም አለ ሊስታክ። በዚያ ላይ ደግሞ የያዝከው ሽጉጥ ለእንደዚህ አይነቱ ጊዜ አይጠቅምም። ለምን አለ ቦክስተን። መጥፎ ሰዎችን ለመግደል በሕይወቴ ሙሉ ስጠብቀው የነበረ ጉዳይ ነው። ሊስታክ ሳቀ። ዛሬ ግን አይሆንም። የእኔ ሰዎች ከማንኛውም የሕግ ጥያቄ ከፕሬዚዳንቱ ትእዛዝ ነፃ ናቸው። አንተ ግን ነፃ አይደለም። ይሁን እንጂ ኃላፊው እኔ ነኝ አለ ቦክስተን። ወደ ተግባር ስንሰማራ ግን ኃላፊነቱ የጎላ አይደለም አለ ሊስታክ ረጋ ብሎ። ያን ጊዜ ብቸኛው አዛዥ መሆን እኔ ነኝ። ሁሉንም ውሳኔዎችን ማስተላልፈው እኔ ነኝ። ዳይሬክተሩ እንኳን ቢሆን የእኔን ውሳኔ መሻር አይችልም። በጨለማው ውስጥ አብረው ቆዩ። ቦክስተን ሰዓቱን ተመለከተ። ከመገናኛ ባለሙያዎች ውስጥ አንዱ ለሊስታክ በሽግሽግታ 5 በሰው የተሞሉ መኪኖች ወደ ቤቱ እየተጠጉ ነው። ከጀርባቸው ያለው መንገድ ተዘግቷል። ቤቱ ጋር በ5 ደቂቃ ውስጥ ይደርሳሉ ተብሎ ይገመታል አለ ሊስታክ። ያደረገው አጉልቶ ማሳያ መነጽር በጨለማ ውስጥም ቢሆን ቁልጭ አድርጎ የማሳየት ኃይል አለው። በጣም ጥሩ አለ። ትዕዛዙን አስተላልፉ። ካልተተኮሰባችሁ ወይም ደግሞ እኔ ካላዘዝኩ በስተቀር ተኩስ እንዳትከፍቱ። ሲጠብቁ ቆዩ። ወዲያውኑ 5 መኪኖች እየተከታተሉ ሄደው መኪና ማቆሚያው ላይ ሲደርሱ ሰዎቹ እየዘለሉ ወረዱ። አንደኛው ሰውዬ ስልኬ ቤት ላይ ቦምብ ሲወረውር የመስኮቱ መስታወቶች ተሰባበሩና ቤት ውስጥ ትንሽ ነበልባል ተፈጠረ። ወዲያውኑ አካባቢው በሙሉ በብርሃን ጎርፍ ሲጥለቀለቅ ጥቃቱን ሊሰነዝሩ የቆሙት 20 ሰዎች በቆሙበት ደርቀው ቀሩ። በተመሳሳይ ሰዓት አንዲት ሄሊኮፕተር በአናታቸው ላይ እያንዣበበች መብራቷን አበራች። የድምፅ ማጓያዎቹ በጨለማውን እየሰነጠቁ ማስጠንቀቂያ ሰጡ። ይሄ የኤፍቢአይ ነው። አዎ፣ መሳሪያችሁን ጥላችሁ መሬት ላይ ተኙ። በብርሃኑና በሄሊኮፕተሯ የተደናገጡ ሰዎች ድርቅ ብለው ቀሩ። ቦክስተን ምላሽ ለመስጠት ያላቸውን ፍላጎት በማጣታቸው እፎይታ ተሰማው። ወዲያውኑ ግን ሊስታክ መሳሪያውን ደግኖ መተኮስ ሲጀምር ቦክስተን ተገረመ። ወጥመድ ውስጥ የገቡ ሰዎችም መተኮስ ጀመሩ። ድብልቅልቅ ያለው ተኩስ የቦክስተንን ጆሮ ደፈነው። ወደ መኪና ማቆሚያው የሚላኩት ጥይቶች ሰዎቹን ጸጥ አደረጋቸው። ፍንጅ ከተጠመደባቸው መኪናዎች ውስጥ አንዷ ፈነዳች። የመኪና ማቆሚያው በአውሎ ነፋስ ብትንትኑ የወጣ መሰለ። የተሰባበረ መስታወት ከሰማይ ወደ መሬት እንደ ዝናብ ወረደ። ሌሎች መኪኖች በጥይት ተበሳስተው የቀድሞ ቀለማቸውን እንኳን መለየት እስከሚያስቸግር ድረስ የተነፈሰ ጎማቸው ላይ ተዘርግፈዋል። ከመኪናው ማቆሚያ ላይ የሚፈሰው የደም ጎርፍ መኪኖቹ ስር ወርዶ ኩሬ ሰርቷል። 20ዎቹ ሰዎች በደም የተጨመላለቁ ቡትቶ መስለው ተዘርረዋል። ቦክስተን ድንጋጤ ውስጥ ገብቷል። እጅ ከመስጠታቸው በፊት ነው የተኮስክባቸው፣ ይህን ደግሞ ሪፖርት አደርጋለሁ አለ ሊስታክን በመወንጀል። እኔ በሱ አልስማማም አለ ሊስታክ ፈገግ ብሎ። በመጀመሪያ ቤቱ ላይ ቦምብ ወርውረዋል። ያ ደግሞ ሰው የመግደል ሙከራ ነው። የራሴን ሰዎች ሕይወት አደጋ ላይ አልጥልም። የእኔ ሪፖርት የሚሆነው ደግሞ ይሄ ነው። በዚያ ላይ ደግሞ ተኩስ የጀመሩት እነሱ ናቸው። መልካም፣ የእኔ ሪፖርት ግን የአንተን አይነት አይሆንም አለ ቦክስተን። አትሞኝ አለ ሊስታክ። ዳይሬክተሩ ያንተን ሪፖርት የሚፈልገው ይመስልሃል? ከሚባረሩ ሰዎች ውስጥ አንዱ ነው የምትሆነው እስከ ዘላለሙ። ትእዛዙ ስለ ጣስክ ያንተን ሪፖርት ይፈልገዋል እንዴ ታዲያ አለ ቦክስተን። ሁለታችንም አብረን ጋን እንገባለን። በጣም ጥሩ አለ ሊስታክ። የቡድኑ አዛዥ እኔ ነኝ። የእኔን ውሳኔ ማንም መሻር አይችልም። አንዴ ለዚህ ሥራ ኃላፊነት ከተሰጠኝ በኋላ ማንም ጣልቃ አይገባብኝም። ወንጀለኞችን አንድ እኔም መረጃ መኮንን መግደል እንችላለን በሚል የልብ ልብ እንዲሰማቸው አልፈልግም።
እውነታዊ ነው። አንተና ዳይሬክተሩ ግን ገሃነም ወረድ ትችላላችሁ። ሀያ ሰዎች እኮ ነው የገደልከው አለ ቦክስተን። ለእነሱም መወገዱ ይሻላቸዋል አለ ሊስታግ። አንተና ስልኬም እንዳጠፋቸው ትፈልጋላችሁ፣ ነገር ግን ፍላጎታችሁን በግልጽ ለመናገር ድፍረቱ አልነበራችሁም። ይህ ነገር እውነት መሆኑ ለቦክስተን በድንገት ተገለጠለት። ኩርቲስ ልኬ ከዳይሬክተሩ ጋር እንደገና ለመገናኘት ወደ ዋሽንግተን ጉዞ ለማድረግ ዝግጅት ላይ ነው። ምን እንደሚናገር ማስታወሻ ላይ ነጥቦችን አስፍሯል። በቤቱ ስለተሰነዘረው ጥቃትም ሪፖርቱን አጠናክሮ ይዟል። ቢል ቦክስተን ሁሌም አጅቦት የሚሄድ ቢሆንም አሁን ግን በራሱ በዳይሬክተሩ ጥያቄ ነው አብሮት የሚጓዘው። ስልኬና ቦክስተን ዳይሬክተሩ ቢሮ ሲደርሱ በቴሌቪዥን መስኮቶች የአካባቢው የኤፍቢአይ ቢሮ እንቅስቃሴ ሪፖርት እየተጠመደ ነበር። ሁሌም ትሑት የሆነው ዳይሬክተር ጨበጣቸውና እንዲቀመጡ ጋብዛቸው። ቦክስተን ግን ቀዝቀዝ ባለ ዓይን ተመለከተው። ሁለቱ ረዳቶች አብሮ ቁጭ ብለዋል። ክቡራን አለ ሁሉንም ሰዎች በአንድ ላይ፣ የተዝረከረከውን ነገር ማጽዳት አለብን። እንደዚህ ዓይነቱን ድፍረት የተሞላበት ድርጊት ኃይላችንም በሙሉ አሰባስበን ምላሽ ልናገኝለት ይገባል። ስልኬ በስራው ላይ ለመቆየት ትፈልጋለህ ወይስ ትለቃለህ? እቆያለሁ አለ ስልኬ። ዳይሬክተሩ ወደ ስልኬ ዞር ሲል የመኳንንት ገጽታ ያለው ፊቱ ኮስተር ብሎ ነበር። ኃላፊነቱ የተሰጠው ለአንተ ነበር። እንዴት ሁሉም ተገድለው አንድ እንኳን የምንመረምረው ሰው ልናጣ ቻለን? ተኩስ እንዲከፈት ትዕዛዝ የሰጠው ማን ነው? አንተ ነው ወይስ ሌላ ሰው? ከሆንክስ በምን ምክንያት? ቦክስተን ቀጥ ብሎ ወንበሩ ላይ ቁጭ አለ። ጌታዬ አለ፣ ሰዎቹ ቤቱ ላይ ቦምብ ወርውረው ተኩስም ከፍተዋል። ሌላ አማራጭ አልነበረንም። ዳይሬክተሩ በረጅሙ ተነፈሱ። ከረዳቶች ውስጥ አንዱ ሲያንቋርር ተሰማ። ሻምበል ሊስታክ ካሉን ምርጥ ሰዎች ውስጥ አንዱ ነው አለ ዳይሬክተሩ። ቢያንስ አንድ እስረኛ እንኳን ለመያዝ አልሞከረም። ጌታዬ፣ ሁሉም ነገር የተጠናቀቀው በሁለት ደቂቃ ውስጥ ነው አለ ቦክስተን። ሊስታክ የተዋጣለት ተዋጊ ነው። መልካም። አዎ፣ እስካሁን ድረስ ከሚዲያውም ሆነ ከህዝቡ የተሰማ የተቃውሞ ድምፅ የለም አለ ዳይሬክተሩ። እኔ ግን አደገኛ ደም መፋሰስ እንደሆነ ነው የምቆጥረው። አዎ ነበር አለ አንደኛው ረዳት። ልናደርገው የምንችለው ነገር ግን አልነበረም አለ ዳይሬክተሩ። ስልኬ፣ ዘመቻውን ለማካሄድ ያዘጋጀው እቅድ አለ። ንቅፊታቸው ስልኬን ያናደደው ቢሆንም ተረጋግቶ መልስ ሰጠ። 100 ሰዎች በእኔ ቢሮ ስር እንዲመደቡልኝ ይፈልጋሉ። አንተ ደግሞ የዶና ፕሪልም ባንክ በተሟላ ሁኔታ ኦዲት እንዲደረግ ጥያቄ እንድታቀርብ ይፈልጋለሁ። አዎ፣ በዚህ ነገር ላይ ስለተሰለፉ ሰዎች ዝርዝር መረጃ ለማግኘት እንፈልጋለሁ። አስቶሪ ቫዮላ የአንተንና የቤተሰብን ሕይወት በመታደጉ ውለታ እንደዋለልህ አይሰማህም ማለት ነው አለ ዳይሬክተሩ። አይሰማኝም አለ ስልኬ። እንደዚህ አይነት ሰዎችን ማወቅ አለብህ። በመጀመሪያ ችግር ውስጥ ይከቱና በኋላ ከዚያ እንድትወጣ እርዳታ ያደርጉልሃል። ግንባር ቀደሙ ዓላማችን የአፕሪልን ባንክ መውረስ እንደሆነ መርሳት የለብህም። ይህን የምናደርገው ደግሞ ብዙ ገንዘብ ስለምናገኝበት ብቻ ሳይሆን ከአደንዛዥ እጽ የሚገኝ ገንዘብ ማስተላለፊያዎችን በመሆናቸው ጭምር ነው። በእነሱ በኩል ደግሞ ፓርቴላንና ቱሌፓን እንይዛቸዋለን። ይህን ነገር መመልከት ያለብን በዓለም አቀፍ ደረጃ ነው።
አስቶሪ ቫዮላ ባንኮቹን አልሸጥም ብሎ ስለተቃወመ እነሱ ሊያጠፉት ይፈልጋሉ። እስካሁን ድረስ አልተሳካላቸውም። ዶን የገደሉት ሁለት ሰዎች ደብዛ መጥፋቱን እናውቃለን። ሁለት የኒውዮርክ ፖሊስ መርማሪዎች ደግሞ የፈንጂ አደጋ ደርሶባቸዋል። አስቶሪ ጮሌና ሙልጭ ልጅ ነው። በሕገ ወጥ ሥራዎች ላይም አልተሰማራም አለ ሲልኬ። ስለዚህም እሱን ልነጠምድበት የምንችልበት መሳሪያ የለንም። ምናልባት ተቃዋሚዎቹ ሊያጠፉት ከቻሉ የዶኑ ልጆች ባንኮቹን ለተቃዋሚዎቹ መሸጣቸው አይቀርም። ከጥቂት ጊዜ በኋላም ከመስመሮች እንደሚሄዱ እርግጠኛ ነኝ። ከአደንዛዥ እጽ አዘዋዋሪዎች ጋር ድብብቆች ሲጫወቱ ለረጅም ጊዜ መቆየቱ ለሕግ አስከባሪዎች እንግዳ ነገር አይደለም። ይህን ለማድረግ ግን ወንጀል እንዲፈጽም መፍቀድ ይኖርባቸዋል። ይህን አይነቱን ነገር ከድሮ ጀምረን ስናደርገው ነበር አለ ዳይሬክተሩ። ያ ማለት ግን ፓርቴን ላይ የፈለገውን እንዲሠራ ስልጣኑን ሰጠነው ማለት አይደለም። ልክ ነው አለ ሲልኬ። ሁሉም የሚናገሩት በኦፊሴል መሆኑን ያውቃል። 50 ሰዎችን እሰጥሃለሁ አለ ዳይሬክተሩ። ባንኩም ኦዲት እንዲደረግ ጠይቃለሁ። ይህ ነገሮችን ትንሽ ያንቀሳቅሳል። ከዚህ ቀደም ኦዲት ብናስደረጋቸውም ምንም ነገር ልናገኝባቸው አልቻልም አለ ከረዳቶች ውስጥ አንደኛው። አንድ ቀን እድሉ ይኖረናል አለ ሲልኬ። አስቶሬ የባንክ ባለሙያ ባለመሆኑ አንድ ቀን ስህተት መስራቱ አይቀርም። አዎ አለ ዳይሬክተሩ። አቃቢ ሕጉ የሚፈልገው አንዲት ብጣሽ ወረቀት ነው። ወደ ኒውዮርክ እንደተመለሰ ሲልኬ ከዎክስተርና ከሌስታግ ጋር ሆኖ የዘመቻ ዕቅዱን ማዘጋጀት ጀመረ። በቤት ላይ የተካሄደውን ጥቃት ለመመርመር 50 ተጨማሪ ሰዎች አግኝተናል አላቸው። በጣም መጠንቀቅ ይኖርብናል። በአስቶሪ ቫዮላ ላይ የምታገኙትን መረጃ በሙሉ እንድታመጡልኝ ይፈልጋለሁ። መኪናቸው በቦምብ ስለጋየችው መርማሪዎችም ሁሉንም ነገር ማወቅ እፈልጋለሁ። ስለ ተሰወሩት የስቱሩዝ ወንድማማቾች የሚገኙት መረጃዎችን በሙሉ ያስፈልጉናል። በአስቶሪ ተቃዋሚዎች ላይ ማግኘት የሚቻለውን ያህል መረጃ መሰብሰብ አለበት። ትኩረታችሁ በአስቶሪና በአስፔን ለዋሽንግተን ላይ አድርጎ። ሴትዮዋ ጉቦ የመቀበልና የጭካኔ ታሪክ አላት። አዎ፣ ስለ ፍንዳታውና በአካባቢው ስለተገኘው ገንዘብ የሰጠችው መረጃም አጠራጣሪ ነው። ቱሌፓ የሚባለው ሰውዬስ ሲል ቦክስተን ጠየቀ። በማንኛውም ሰዓት ሀገር ለቆ ሊሄድ ይችላል። ቱሌፓ ሀገሪቱን እየዞረ አደንዛዥ ጸጋዊ እንደሆነ በመስበክ ላይ ነው። እግረ መንገዱንም ትላልቅ ኩባንያዎችን እያስፈራራ ገንዘብ በመቀበል ሥራ ላይ ተጠምዷል። በዚህ ምክንያት ልንይዘው አንችልም አለ ሌስታክ። አንችልም ሌስታክ አለ ሲልኬ። የኢንሹራንስ ኩባንያ ስላለው ኢንሹራንስ እየሸጠላቸው ነው በሚል ሽፋን ነው የሚንቀሳቀሰው። በዚህ ጉዳይ ላይ ልንከሰው አንችልም። የንግድ ሰዎች ግን ተቃውሟቸውን አሰምተዋል። ደቡብ አሜሪካ የሚገኙ ሠራተኞቻቸውን ደህንነት አረጋግጠውላቸዋል። ፓርቴላ ግን መሄጃ ቦታ የለውም። ሊስታክ ፈገግ አለ። የአሁኑ የፊልም ሕግስ በጣም ይለያል። ቴ ዳይሬክተሩ ሌላ ግድያ እንዳይኖር አዟል። ራሳችሁ መከላከል ግን ትችላላችሁ። በተለይም ደግሞ ከአስቶሪ ቫዮላ ከሚመጣው ጥቃት። በሌላ አነጋገር አስቶሪ ልንደፈው እንችላለን ማለት ነው አለ ሊስታክ። ሲልኬ በተመስጦ ሲያስብ ቆየና አስፈላጊ ከሆነ ሲል መለሰ። ከሳምንት በኋላ የፌዴራሉ ኦዲተሮች
የአፕሪል ባንኮችን መዛግብት ለመመርመር ተንጋግተው ሲገቡ ስልኬ ከሚስተር ፕሬወር ጋር በግል ለመነጋገር ወደ ቢሮ ገባ። ስልኬ እጁን ጨበጠውና በትህትና ወደ እስር ቤት ልካችኋለሁ ብዬ ከማስባቸው ሰዎች ጋር በግል መገናኘት ያስደስተኛል። አሁን ከተባበርከኝ ከባቡሩ ላይ በጊዜ መውረድ ትችላለህ። ሚስተር ፕራየር ወጣቱ ሰውዬ በትኩረት ተመለከተው። እውነትህን ነው አለ። በተሳሳተ መንገድ ላይ የሄድክ መሆኑን ላረጋግጥልህ እወዳለሁ። ይህንም ባንክ የማስተዳድረው ብሔራዊና ዓለም አቀፍ ደረጃን በተከተለ አሰራር ነው። መልካም። እኔ ግን የአንተንና የሌሎቹንም ጀርባ ታሪክ በማጥናት ላይ ነኝ አለ ስልኬ። ሁላችሁም ንጹህ እንደሆናችሁ ተስፋ አድርጋለሁ፣ በተለይም ደግሞ የስትሩዝ ወንድማማቾችን በተመለከተ። ሚስትር ፕራየር ፈገግ አለ። እኛ ንጹህ ነን። ስልኬ ወጥቶ ከሄደ በኋላ ሚስትር ፕራየር ወንበሩ ላይ ወደ ኋላ ተለጠጠ። ሁኔታው አስደንጋጭ እየሆነ ነው። ሮዚን ፈልገው ቢያገኟት ምን ሊፈጠር ነው ሲል አሰበና በረጅሙ ተነፈሰ። የእሷን ጉዳይ አንድ መልክ ማስያዝ ይኖርበታል። በሚቀጥለው ቀን ስልኬ ለኒኮሌ ደውሎ ነገ ከአስቶሬ ጋር ወደ ቢሮ እንዲመጡ እንደሚፈልግ ነገራት። የአስቶሬ ባህሪ እስካሁንም ሊገባው አልቻለም። ለነገሩ እንዲገባውም አይፈልግም። እሱን ሲያይ የሚሰማው የትኛውንም ሕግ የጣሰ ሰው ሲያይ የሚሰማው ንቀት ነው። የእውነተኛ ማፊያ ባህሪ ምን አይነት እንደሆነ ቁርጥ አድርጎ ሊናገር አይችልማ። አስቶሬ በጥንታዊ ትውፊት ያምናል። ተከታዮቹ የሚወዱት ባለው መስህብ ብቻ ሳይሆን ለክብሩ በሚሰጠው ታላቅ እሴት ጭምር ነው። እውነተኛ ማፊያ በራሱም ሆነ በጎሳው ክብር ላይ የሚሰነዘርበትን ስድብ ሳይበቀል አያልፍም። ለማንኛውም አይነት ሰው ወይንም መንግሥት ፍላጎት ራሱን አያንበረክክም። እዚህ ላይ ነው ኃይሉ ሁሉ ያለው። የራሱን ፍላጎት ግን ሊገታ የማይችል ማንም የለም። ፍትህ ማለት ደግሞ እሱ ፍትህ ብሎ ያስቀመጠው ብቻ ነው። ስልኬን ከነ ቤተሰቡ መታደጉ ግን በባህሪው ላይ የታየን ከን ነበር። ቢሆንም ከኒኮሌ ጋር ወደ ስልኬ ቢሮ ይሄዳል። አሁን ወደዚያም ሄደው ምስጋና ለመቀበልና የስልኬ የጠላትነት መንፈስም ተለሳልሶ አገኘዋለሁ የሚል ተስፋን ይዞ ነው። እነሱን ለመቀበል ጥንቃቄ የተሞላበት ዝግጅት እንደተደረገ በግልጽ ይታያል። ወደ ስልኬ ቢሮ ከመግባታቸው በፊት እሱና ኒኮሌ በሁለት የጥበቃ ሠራተኞች ፍተሻ ተደረገላቸው። ስልኬ ወንበሩ ላይ እንደተቀመጠ ይመለከታቸው ነበር። ምንም አይነት የወዳጅነት መንፈስ ሳይነበብበት እንዲቀመጡ በምልክት ነገራቸው። በዚህን ጊዜ አንደኛው ጠባቂ ክፍሉን ዘግቶ ወጥቶ ሄደ። ይሄ ውይይታችንስ ይቀዳል? አለች ኒኮሌ። አዎ አለ ስልኬ። በድምፅም በምስልም መቅረጫም ይቀረጻል። ስለዚህ በስብሰባው ለየት ያለ ሐሳብ እንዲኖራችሁ አልፈልግም። እኔ ማየህ እንደ አንድ ወንጀለኛ ስለሆነ ከዚህ አገር ውስጥ በሰላም እንድትኖር አልፈቅድልህም። ይህ ስለ ደሞ የምታወራውን ተርኪ ሜርኪ አልቀበልም። ስለ መረጃ አቀባይ የነገርከኝ ታሪክንም አላምነው። እኔ እንደሚመስለኝ ሴራውን ከሱ ጋር ከጠነሰስክ በኋላ እኔ እንድለሳለስልህ ስለፈለግክ ሚስጥሩን አሾልከ ሰጥተሃል ብዬ ነው። እንደዚህ አይነቱ ማታለል ደግሞ ያስጠላኛል። ስልኬ ወደ እውነታው መቃረቡ አስቶሬን አስገርሞታል። በአዲስ አክብሮት ተመለከተው። ስሜቱ ግን ተጎድቷል። ሰውየው እሱንና ቤተሰቡን ለታደገለት ሰው ምስጋና አላቀረበም፣ ክብርም አላሳየውም። በውስጡ በተሰማው ተቃርኖ ፈገግ አለ። ይሄ ነገር ቀልድ መስሏል አለ ስልኬ። ይህ ፊት ላይ ያለውን ፈገግታ በሁለት ሰኮንድ ውስጥ አጠፋዋለሁ። ወደ ኒኮሌ ዞር ብሎም በመጀመሪያ ቢሮ መረጃውን ያገኛችሁበትን ትክክለኛ ሁኔታ እንድትነግሩት ይጠይቃል። ያ ከዘመድሽ ጋር የፈረበረካችሁትን ታሪክ ማለት አይደለም።
አንቺ ራስሽ ያስገረምሽ መተሻል። እንዲያውም አንቺ ለወንጀሉ ተባባሪ በመሆንሽ ለከስሽ አስቤያለሁ። ሞክራ ነገር ግን መጀመሪያ ከዳይሬክተሩ ጋር ብትወያይበት ጥሩ ይመስለኛል አለች ቅዝቅዝ ብላ። በቤቴ ላይ ስለተፈጸመው ጥቃት መረጃውን ያቀበላችሁ ማን ነው ሲል ስልክ ጠየቀ። እውነተኛውን መረጃ አቀባይ ማን እንደሆነ ማወቅ እንፈልጋለን። አስቶሬ ትከሻውን ነቀነቀ። የነገርነን መረጃ ተቀበለው ወይም ተወው፣ ሁለቱንም አላደርግም አለ ስልኪ ቀዝቀዝ ብሎ። በቀጥታ ብትናገር የተሻለ ሳይሆን አይቀርም። አንተ ራስህ አንዱ አጭበርባሪ ነህ፣ ገዳይም ጭምር። የዲቤንቶና የአስፕሪን ለዋሽንግተንም መኪና ያጋየኸው አንተ እንደሆን ካውቃለሁ። የተሰወሩትን የስቱርዝ ወንድማማቾች ፈለግንም አዎ ሎስ አንጀለስ ውስጥ እየተከታተልን ነው። የፓርቴላን ሶስት ሰዎችም የገደልከው ራስህ ነህ። በጠለፋው ወንጀል ላይም ተካፋይ በመሆን ጊዜው ይረዝማል እንጂ በእጃችን ላይ መውደቅ አይቀርም። ያኔ እንደ ማንኛውም ሰው ዋጋህን ታገኛለህ። ለመጀመሪያ ጊዜ አስቶሬ እርጋታውን ያጣ መሰለ። ጭምብሉም ከፊቱ ላይ ወደቀ። ኒኮሌ በሐዘኔታ ስትመለከተው አያት። ስለዚህም የተወሰነ ቁጣው ገንፍሎ እንዲወጣ ፈቀደለት። ከአንተ የምጠብቀው ውለታ የለም አለ አስቶሬ። ክብር ማለት ምን እንደሆነ እንኳን አይገባህም። የሚስትህንና የልጅህን ሕይወት ታድጌልሃለሁ። እኔ ባልኖር ኖሮ እስካሁን መቃብራቸው ውስጥ ነበሩ። አንተ ግን እዚህ ድረስ ጠርተህ ታዋርደኛለህ። ሚስትህና ልጅ እስካሁን በሕይወት የሚገኙት በእኔ ምክንያት ነው። ቢያንስ ክብር እንኳን ልታሳየኝ ይገባ ነበር። ስልክ ያፈጠጠበት። እኔ ምንም አይነት ነገር አላሳየም አለ በአስቶሬ ውለታ በመታሰሩ እያንገበገበው። አስቶሬ ከተቀመጠበት ተነስቶ ሊወጣ ሲል ጠባቂው ወደ ኋላ ገፋው። ሕይወትን ጋነብ አደርግልሃለሁ ሲል ስልክ የፎከረ። አስቶሬ ትከሻውን በግድየለሽነት ነቀነቀ። የምትፈልገውን ነገር ማድረግ ትችላለህ፣ ነገር ግን አንድ ነገር ልንገረ። ዶን አፕሪል እንዲሞት አጋልጠ እንደሰጠው አውቃለሁ። አንተና ቢሮ ባንኮቻችንን ለመውረስ ስለፈለጋችሁ ብቻ። ይህን ሲሰሙ ሁለቱ የጥበቃ ሰዎች ወደ እሱ መጡ። ስልኬ በእጁ ምልክት እንዲተዉት ነገራቸው። በቤተሰቤ ላይ ሊፈጸም የተቃጣውን ጥቃት ማስቆም ትችል እንደነበር አውቃለሁ አለ። አሁን ደግሞ ኃላፊነቱ ሁሉ ያንተ እንደሆነ እየነገርኩ ነው። ክልለኛው የክፍል ጥግ ላይ ያለው ቢል ቦክስተን ወደ አስቶሬ እየተመለከተ ጉልት በሚል ድምፅ፣ አንድን መረጃ መኮንን እያስፈራራህ እኮ ነው አለው። ኒኮሌ ጣልቃ ገባች። አይደለም እርዳታውን እየጠየቀ ነው። ሲልኬ አሁን የበለጠ የተረጋጋ መሰለ። ይሄ ሁሉ ለተወዳጁ ዶን ስትል ነው። በእርግጥ ለኒኮሌ የሰጣትን ፋይል እንዳላነበብከው አሁን ግልጽ ሆኖልኛል። ያንተ ተወዳጅ ዶን ነው ገና የሶስት ዓመት ሕፃን እያለ አባትህን የገደለው። አስቶሬ ተሽማቆ ኒኮሌን ቃኝት አደረጋትና ከፋይል ውስጥ የፋገሸው ይህን ነው እንዴ አላት። ኒኮሌ በአዎንታ ራሷን ነቀነቀች። ነገሩ እውነት ስላልመሰለኝ ነው። በዚህ ምክንያት ደግሞ ልታውቀው የሚገባ አልመሰለኝም። ከጉዳቱ በስተቀር የሚያደርግልህ ነገር የለም። አስቶሬ ክፍሉ ሁሉ ዞረበት። ነገር ግን እንደምንም ተረጋጋና የሚያመጣው ለውጥ የለም አለ። ኒኮሌ ወደ ስልኬ ዞር አለችና አሁን ሁሉም ነገር ግልጽ ሆኖልናል፣ መሄድ እንችላለን ስትል ጠየቀችው። ስልኬ ከጠረጴዛው ጀርባ ካለው ወንበር ተነስቶ ሲቆም ክፍሉን የሞላው መሰለ። በጨዋታ መልክ የአስቶሬን ጉንጭ ቸንብ አደረገው። ሁኔታው አስቶሬን ብቻ ሳይሆን እንደዚህ አይነት ነገር አድርጎ የማያውቀውን ራሱ ስልኬንም አስገርመው። ድርጊቱ ያለውን ንቀትና ድብቅ ጥላቻውን የገለጸበት ነበር። አስቶሬ ቤተሰቡን ማዳኑን መቼም ቢሆን እንደማይረሳው ተገንዝቧል። አስቶሬም የስልኬን ፊት በእርጋታ አነበበው። ስልኬ የሚያስበው ነገር በትክክል ገብቶታል።
አስቶሪና ኒኮሌ በቀጥታ ተያይዘው ሄዱት ወደ ኒኮሌ አፓርታማ ነበር። ለደረሰበት ውርደት ሐዘኗን ልትገልጽለት ስትሞክር ያስቶሪ ቁጣ የበለጠ ነደደ። ኒኮሌ ቀለል ያለ ምሳ ካዘጋጀች በኋላ አልጋዋ ላይ ተጋድሞ ትንሽ እንዲያሸልብ አሳመነችው። በሸለብታው መሃል ኒኮሌ አቅፋው አጠገቡ መተኛቷን ስላወቀ ገፋት። ሲልኬ ስለ እኔ የተናገረውን ሁሉ ሰምተሻል አለ። በእኔ አይነት ሕይወት ውስጥ መግባት ትፈልጊያለሽ? እሱንም ሆነ ሪፖርቱን አላምናቸውም አለሽ ኒኮሌ። አስቶሬ እኔ እስካሁንም ከልቤ የምወድ ይመስለኛል። ወደ ልጅነታችን መመለስ አንችልም አለ አስቶሬ በእርጋታ። አሁን እኔ ሞኩኝ አንቺ ያኔ የነበር ነው አይነት ሰዎች አይደለንም። እንደገና ልጅ እንድንሆን እየተመኘሽ ነው ያለሽው። አንዳቸው በአንዳቸው እቅፍ ውስጥ እንደገቡ ተጋደሙ። ወዲያውኑ አስቶሬ እንቅልፍ እንደተጫጫ ነው። ዶኖ አባቴን ገሎታል የሚባለው ነገር እውነት ነው እንዴ? ሲል ጠየቃት። በሚቀጥለው ቀን አስቶሬ ከሚስተር ፕራወር ጋር አውሮፕላን ተሳፍረው ከቪንቶ ክራክሲ ጋር ለመወያየት ወደ ቺካጎ ሄዱ። ስለ ተከሰተው ነገር በሙሉ ከነገራቸው በኋላ ዶን አፕሪል አባቴን ገድሎታል የሚባለው እውነት ነው እንዴ? ሲል ጠየቀ። ክራክሲ ጥያቄውን ችላ ብለው አስቶሬን የሲልኬን ቤተሰብ ለመግደል በመቆስቆሱ በኩል እጅ አለበት ሲሉ ጠየቁት። የለበትም ሲል አስቶሬ ዋሸ። የመዋሸቱ ምክንያት ጮሌነቱን ማንም እንዲያውቅበት ስላልፈለገ ነው። እውነቱን ቢያውቁ እንደማይደሰቱ ገብቶታል። ግን የታደግካቸው አንተን አሉ ዶን ክራክሲ። ለምን? አሁንም አስቶሬ መዋሸት ነበረበት። ወዳጆቹ እንደዚህ አይነት በስሜት የሚመራ ሰው መሆኑንና የሲልኪ ሚስትና ልጅ የአደጋው ሰለባ እንዳይሆኑ መፈለጉን እንዲያውቁበት አልፈለገም። ጥሩ አድርገሃል አሉ ክራክሲ። ጥያቄን ግን አልመለስክልኝም አለ አስቶሬ። ነገሩ የተወሳሰበ ስለሆነ ነው አሉ ክራክሲ። አንተ የአንድ ሲሲሊ ውስጥ ይኖር የነበረ የ80 ዓመት አዛውንት የማፊያ አለቃና የታወቀ ጎሳ መሪ ልጅ ነ እናት በወሊድ ምክንያት ስትሞት ገና ወጣት ነበረች። ዶኑ በጣም ታላቅ ሰው ስለነበረ የመሞቻ አልጋ ላይ ሆኖ እኔን ዶን አፕሪልንና ቢያንኮን አስጠራል። በእሱ ሞት ጠቅላላ ጎሳው እንደሚመሰቃቀል ስላወቀ አዎ ያንተ ዕጣ ፈንታ አስጨንቆት ነበር። ሁላችንንም አዎ እንድንንከባከብ ቃል አስገባል። ከዛ በኋላ ወደ አሜሪካ ይዞ እንዲመጣ ለዶን አፕሪል ሰጠ። እዚህ እንደ ደረስክ ሚስቱ ልትሞት ተቃርባ ስለነበረ ሌላ መከራ እንዳያጋጥም በማለት ለቫዮላ ቤተሰብ አስረከበ። አሳዳጊ አባት ግን ከሃዲ ሆኖ ስለተገኘ መገደል ነበረበት። አንተን ለሱ መስጠቱ ስህተት ነበር። ዶን አፕሪል ችግሩ ሁሉ እንደተቃለለለት መልሶ ወደ ቤት ወሰደ። ዶኑ ቫዮላ ራሱን በመኪናው ኪስ ውስጥ የገደለ እንዲመስል አድርጓል። ከዚያም እያደግክ ስትመጣ የእውነተኛ አባት የዶን ዥኖ ባህሪ ይታይብ ጀመር። ወዲያውኑ ዶን አፕሪል የቤተሰቡ ጠባቂ እንድትሆን ወሰነ። ስለዚህም ወደ ሲሲሊ ሄደ እንድትሰለጥን አደረገ። አስቶሬ አልተገረመም። በትዝታው ውስጥ የአንድ ሽማግሌ ስዕል አለ። በጋሪ የሚጎተት ሳጥን ላይ ቁጭ ብሎ ሲሄድም እንደ ብዥታ ይታየዋል። አዎ አለ አስቶሬ። እናም ሰለጠንኩኝ።
እንዴት ማጥቃት እንደሚቻል ማወቅኩኝ። እንዲህም ሆኖ ግን ቱሌፓና ፓርቴላ ሊደፈሩ የሚችሉ ሰዎች አልሆኑ። የግራዚላም ነገር ያስጨንቀኛል። ልገድለው የምችለው ብቸኛው ሰው ዋና ቆንጽሉ ማሪዮ ሩቢዮ ነው። ይሁንና እንደ ጥላ የሚከታተለኝ ስልኬም አለ። ከየት እንደምጀምር እንኳን አላውቅም። ስልኬን አጠፋዋለሁ ብለህ እንዳታስብ አሉ ዶን ክራክሲ። አዎ አለ ሚስተር ፕራዮርም፣ እሱን ካጠፋኸው ከፍተኛ ምስቅልቅል ይፈጠራል። አስቶሬ ፈገግ አለና ተስማምቻለሁ ብሎ አረጋግጥላቸው። አንድ መልካም ዜና አለኝ አሉ ዶን ክራክሲ። ኮርሊዮን ያለው ብራዚላ ከአንተ ጋር ግንኙነት ለማድረግ ቢያንኮን ሁኔታዎችን እንዲያመቻችለት ጠይቆታል። ቢያንኮ በአንድ ወር ጊዜ ውስጥ እንድትሄድ መልእክት ያስተላልፍልሃል። ለአንተ ዋናው ቁልፍ የሚሆነው እሱ ሳይሆን አይቀርም። ቱሌፓ፣ ፓርቴላና ሩቢዮ በፔሩ ቆንጽላ ጽሕፈት ቤት የመሰብሰቢያ አዳራሽ ውስጥ ተሰበሰቡ። ሲሲሊያ ያለው ማይክል ግራዚላ በስብሰባው ላይ ሊገኝ ባለመቻሉ ጥልቅ የሆነ ሐዘኑ ገለጸ። ኢንዞ ስብሰባውን ውቃቢ እንደራቀው ከፈተ። ትዕግሥት አልባ ሆኗል። ጥያቄው መመለስ መቻል አለብን። ባንኮቹ በእጃችን ገብተዋል ወይስ አልገቡም የሚለውን። አዎ፣ በሚሊዮን የሚቆጠር ዶላር ባፈስም በውጤቱ ግን ቅር ብሎኛል። አስቶሬ ጣረሞት ሆኖብናል አለ ፓርቴላ። ልንደርስበት አልቻልንም። ገንዘብ መቀበልም አይፈልግም። እሱም መግደል አለብን። ከዚያ በኋላ ሌሎቹ ይሸጡልናል። ኢንዞ ወደ ሩቢዮ ዙር አለና ፍቅረኛ እንደምትስማማ እርግጠኛ ነህ አለው። እኔ አሳምናታለሁ አለ ሩቢዮ። ሁለት ወንድሞቿስ ሲል ኢንዞ ጠየቀ። እነሱ የብቀላ ፍላጎት የላቸውም፣ ኒኮል ያረጋግጣልኛለች አለ ሩቢዮ። አንድ መንገድ ብቻ ነው ያለን አለ ፓርቴላ። ኒኮሊን እናፈናትና አስቶሬ ሊያስለቀቃ ሲመጣ እናጠምደዋለን። ሩቢዮ ተቃወመ። ለምን ከወንዶቹ አንዱን አንጠልፈው? ምክንያቱም ማርክ አንቶኒ አሁን በተጠናከረ ጥበቃ ስር ስላለ ነው አለ ፓርቴላ። ቫለሬስን ከጠለፍነው ደግሞ እነዚያ የተረገሙ ወታደራዊ ደህንነቶች መጥተው ድምጥማጣችንን ነው የሚያጠፉት። ስለዚህ እሱም መተናኮን አንችልም። ቱሌፓ ወደ ሩቢዮ ዞር አለና የተናገርከውን ዝባዝንኬ እንደገና መስማት አልፈልግም። ለፍቅረኛ ስንል በቢሊዮኖች የሚቆጠር ዶላር መክሰር አይኖርብንም። እንደዚህ አይነቱን ነገር ከዚህ ቀደም ስለሞከርነው ነው አለ ሩቢዮ። በዚያ ላይ ደግሞ የግል ጠባቂ እንዳላት መርሳት የለብህም። በጣም ተጠንቅቆ ነው የሚናገረው። ቱሌፓን ካስቆጣው ከፍተኛ ጥፋት እንደሚከተል ያውቃል። ጠባቂዋ ችግር አታመጣም አለ ፓርቴላ። መልካም፣ ኒኮሌ ላይ ጉዳት እስካልደረሰ ድረስ በሐሳባችሁ እስማማለሁ አለ ሩቢዮ። ማሪዮ ሩቢዮ በፔሩ ቆንጽላ የሚደረገውን ዓመታዊ የዳንስ ዝግጅት አስመልክቶ ኒኮሌን በመጋበዝ ለጠለፋ አመቻቻት። የዚያን ዕለት ከሰዓት በኋላ አስቶሬ ወደ እሷ መጥቶ ለአጭር ጊዜ ጉብኝት ወደ ሲሲሊ ሊሄድ መሆኑን ነገራት። ኒኮሌ ሰውነቷን ታጥባ ልብሷን እስከምትለባበስ ድረስ አስቶሬ ጊታር አንስቶ በሻካራው ግን ጣፋጭ ድምፁ የጣሊያንኛ ዘፈን ማንጎራጎር ጀመረ። ኒኮሌ ከመታጠቢያው ክፍል ስትመጣ በእጇ ላይ ካንጠለጠለችው ነጭ ፎጣ በስተቀር ሙሉ ለሙሉ እርቃኗን ነበረች። አስቶሬ ይህንን በልብስ ተሸፍኖ የኖረ ውብ ገላ ሲያይ በድንጋጤ ሊፈዝ ምንም አልቀረው። እሱ ጋር ስትደርስ ፎጣውን ከእጇ ላይ ወሰድና በሱ ጠቀለላት። ክንዱ ላይ ወደቀችና በረጅሙ ተንፍሳ እንደ ድሮ አታቅፈኝም ማለት ነው አለችው።
የኔን እውነተኛ ማንነት አታውቂው አላት አስቶር እየሳቀ። እንደ ድሮ ልጆች አይደለንም። ጥሩ ሰው እንደሆንክ ግን አውቃለሁ አለች ኒኮሌ። ሲልኪን ከነ ቤተሰቡ አድነዋል። ለመሆኑ መረጃውን የሰጠ ሰው ማን ነው? አስቶሬ እንደገና ሳቀ። እሱ አይመለከትሽም በማለት ሌላ ጥያቄ ሳታስከትልበት በፊት ተነስቶ ወደ ሳሎን ሄደ። ያለት ምሽት ኒኮሌ ኬይለን ጋር ሆና ወደ ዳንሱ ዝግጅት አመራች። ሩቢዮ አስተናጋጅ በመሆኑ ልዩ እንክብካቤ እንደሚያደርግላት ገብቶታል። ነገር ግን ለምሽቱ ሽንጠረዥም መኪና አዘጋጅቶላታል። ከዳንሱ በኋላ ሽንጠረዥው መኪና ከአፓርታማው መግቢያ ላይ ሄዶ ቆመ። በመጀመሪያ የወጣችው ሄለን ናት። ወደ ሕንፃው ከመግባታቸው በፊት ግን አራት ሰዎች ከበቧቸው። ሄለን ጎንበስ ብላ ቁርጭምጭሚቷ ላይ ወዳለው ሽጉጧ እጇን ሰደደች። ነገር ግን በጣም ዘግይታ ነበር። አንደኛው ጭንቅላቷን በጥይት ሲበሳው ጸጉሯ ላይ የነበረው አበባ በደም ተነክሮ ተበታተነ። ወዲያውኑ ሌሎች አራት ሰዎች ከተደበቁበት ወጡ። ሦስቱ ጥቃት ሰንዛሪዎች ሩጦ ሲያመልጡ፣ በድብቅ ሲከታተላት የነበረው አስቶሬ በጀርባው በኩል አደረጋት። ሄለንን ተኩሶ የመታው ሰውዬ ትጥቁን እንዲፈታ ተደረገ። ከዚህ ይዛችኋት ሂዱ አለ አስቶሬ አብሮት ከነበሩት ሰዎች ውስጥ ወደ አንደኛው ዞር ብሎ ሽጉጡን በገዳዩ ላይ ደገነና ማን ላከ አለው። ገዳዩ ምንም አይነት ፍርሃት ያደረበት አይመስልም። ገሃነም ግባ አለው ኒኮሌ። የአስቶሬ ፊት በድን ሲሆን አየችው። ወዲያውኑ የሰውየውን ደረት በጥይት ነደለው። ጠጋለና እየወደቀ ያለው ሰውዬ ጸጉሩን ይዞ በሌላ ጥይት ጭንቅላቱን ፈረከሰው። በዚያው ቅስፈት አባቷ ምን አይነት ሰው እንደነበረ በሐሳቧ መጣባትና በሄለን በድል ላይ አስታወከች። አስቶሬ ወደ እሷ ዞር ብሎ የጸጸት ፈገግታ አሳያት። ኒኮሌ ወደ እሱ ለማየት አልቻለችም። አስቶሬ ወደ አፓርትመንቷ አስገባትና ለፖሊሶች ምን መናገር እንዳለባት መመሪያ ሰጣት። ሄለን እንደተመታች እሷም ራሷን በመሳቷ ከዚያ በኋላ ስለሆነው ምንም ያየችው ነገር አለመኖሩን እንድታስረዳ መከራት። እሱ ከዚያ ሲሄድ ለፖሊሶች ደወለችላቸው።